ዳይሬክተሮች ሚኒስቴር ዴታና ዳይሬክተሮች ክብራን የዞን አመራሮች ያቆራባች ወረዳ አመራርና ሽማግሌዎች ክብራንና ክብራት ሁሉ አስቀድሜ ያምስቱም ወረዳ ህዝብ በጉጉት ሲጠብቀው የነበረው የአስፋልት መንገድ ስራ ፕሮጀክት ስራ በይፋ የሚጀመርበትን ማብሰሪያ ቀን እንኳን በሰላም አደረሳችሁ አደረሰን እላለሁ። የተከበራችሁ እንግዶቻችን በዛሬው ዕለት ስራ የሚጀምረው ከደብራን ደነባ ለሚመገንጠያ ደነባ ጅሁር መንገድ ስራ ፕሮጀክት ከባላይ ሴቶች አንሳር በየአካባቢው የጥሩ መስህብ ስፍራ ጸጋ ባለቤት ነው። ከብዙ ጥቂቱን ለመግለጽ የአቡነ ዜና ማርቆስ ገዳም የአጼ ህዝብና የቤተመንግስት ፍርስራሽ ቅሪት አካል ያለበት ሩሩሁ እምዬ ምኒልክ የትውልድ አካባቢ ጠላትን ያንበረከከ አልበገር ባይ የጠላትን አውሮፕላን ከሰማይ አሽቀንጥሮ የጣለ ራስ አበበ አረጋይ የአውሮፕላኗ ግማሽ አካል ዛሬም በዚህ ወረዳ ይመደብ ቀበሌ የሚገኝና ለኢትዮጵያውያን አትሌቶች መምህር የሆነው ሮም ከተማ የዓለምን የማራቶን ሪከርድ የሰበረ ጀግናው ሻምበል አበበ ባቂላ ትውልድ አካባቢ መሆኑ ታላቅ ምስክር ነው። በተቀምሎ ከብዙ ለበጥቱ ለኢትዮጵያ ዘላቂ ታሪክ ለትውልድ ያስረከቡ ጀግኖች የተፈጠረበት አካባቢ ነው። ውድ እንግዶቻችን ከደብረዋን እስከ ጅሁርና አካባቢ ያለው አርሶ አደር ከራሱ አልፎስታ ጋይዱ ጥቂ ድረስ የሚመግብ ሆኖ ሳለ እስካሁን የምንጠቀምበት መንገድ የተከበሩ አቶ ብና አንዷለም የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊ የተከበሩ አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስቴር ሚኒስትር ክብርት ወይዘሮ ዳግማዊት ሞገስ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር የተከበሩ ኢንጂነር ሀብታሙ ተገኝ የኢትዮጵያ መንገዶች ባለሥልጣን ዋና ዳይሬክተር የተከበራችሁ የሃይማኖት አባቶች የተከበራችሁ ጥሪ የተደረገላችሁ እንግዶች እንዲሁም በዚሁ በዓል ላይ የታደማችሁ የማህበረሰብ ተወካዮች ክቡራትና ክቡራን ሀገራችን ኢትዮጵያ በመንገድ ዘርፍ ያለውን ያደረ ስራ ለማካካስ በሚያስችል ሁኔታ ታላቅ ጥሪት ውስጥ ከፍተኛ በጀት በመመደብ የህዝባችንን የዘመና ጥያቄዎች ለመመለስ ሰፊ እንቅስቃሴ ላይ ትገኛለች። ሁላችንም እንደምታስታውሱት ዛሬ የመሰረት ድንጋይ ለማስቀመጥ የተሰባሰብንበት ይህ አካባቢ ማለትም ከደብረ ብርሃን አስተዳደር እስከ ጅሁር እንዲሁም ከደነባ እስከ ለሚ መገንጠያ ያለው መንገድ ወደ አስፋልትነት እንዲቀየርና የአካባቢው ህብረተሰብ እንዲጠቀምና ልማቱ እንዲሳለጥ መድረክ በተከፈተ ቁጥር ዋና አጀንዳ የነበረ መሆኑን እኔ ራሴ ምስክር ነኝ። ለመጣውና ለሄደው መንግስት አካላት ሁሉ በጨዋነትና በትህትና ጥያቄ ሲያቀርብ በተስፋና በጉጉት ሲጠብቅ ቆይቷል። ሽንባላም የብልጽግና ፓርቲ ጽህፈት ቤት ኃላፊ ክብርት ወይዘሮ ዳግማዊት ሞገስ የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ክቡራን ሚኒስትር ዴኤታዎች ክቡራን ከአካባቢው ከዞኑ ከወረዳው የተገኛችሁ የመንግስት የስራ ኃላፊዎች የሃይማኖት አባቶች የአገር ሽማግሌዎች እናቶች ወጣቶች ዛሬ ለረዥም ጊዜ እኛንም ጭምር በጉጉት ስንጠብቅ የነበረው ብዙ የሃይማኖት አባቶችን ለማስፈጸም የተመላለሱበት የሀገር ሽማግሌዎች በተደጋጋሚ በጉጉት የድሮ ስራ ሰራተኞች እስኪመስሉ ድረስ ቢሮችን ለአመታት ሲመላለሱ የነበሩበት ሁሉም የአካባቢ ማህበረሰብ በጉጉት የሚጠብቀው ፕሮጀክት እውን በመሆኑ እኔ በጣም ደስ ይለኛል። እንኳን ደስ አላችሁ ነው። ይህ ፕሮጀክት አጠቃላይ 108 ኪሎ ሜትር ዝመት ያለው ሲሆን 36 ቢሊዮን ብር በተመደበ በጀት ሰንሻይን ኮንስትራክሽን የተባለ የሀገር በቀል ኩባንያ በአራት ዓመት ውስጥ ተገንብቶ እንዲጠናቀቅ የተጀመረ ፕሮጀክት ነው። ግን እንደተባለው ብዙ ጸጋዎች፣ የታሪክ ጸጋዎች፣ የምርት ጸጋዎች ያለበት አካባቢ ነው። እናም ይህን የመንገድ
ግማት ሰፉ ለሀገሪቱ የተሻለ ነገር እንደሚያቀርብ በተለይ አዲስ አበባ ሌሎችም አካባቢዎች ይፈጠል አለም አካባቢ እንደሚችሉ በጣም የሚቀርብ እንደሚችሉ እርግጠኞች ነው እና ዛሬ ይሄን ይሆን አድርገናል። እንደሚታወቀው በዓለም ባንክ ፋይናንስ እንዲደረግ ነበር የታቀበው። ነገር ግን ያ ፋይናንስ ሊሳካ ባለመቻሉ እንደገና በመንግስት በጀት እንዲሰራ በጀት አቅርቦቱ ተቀይሮ ይሄ ኦን ስክሪን ድረስ ብዙ በጣም በጭንቀት ሳይሰለች አንዳንዴ ትንሽ ወደ ጥርጣሬ ሌላ መመሰል ስናመጣው ዛሬ እሁድ ሆኗል። ሁሉ ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር በተገኙበት የዚህ አካባቢ ጸጋዎች ተጎብኝተዋል እና መጥተው አካባቢውን ባዩበት ጊዜ እንደዚሁ መንገዱን ሆኑ እንዲሆን እናንተም ጥያቄ ያቀርባችሁ ነበር። የቀረቡ ጥያቄዎች የማይታሉ መሆናቸውን ለህዝብ ቃል የተገባ የሚፈጸም መሆኑ በተግባር ማረጋገጥ እንደሚቻል ወደፊትም ወይ ቃል ያለመግባት ከተገባ ደግሞ የግድ መተግበር እንዳለበት የማረጋገጥ እንደሆነ ማሳያ ነው። እኔ ብዙ አልናገርም። ውስጤ በጣም ደስ ይለኛል። የዚህን አካባቢ ቸሁ ሁሉ ይህን ቀን ስጠብቅ እንደነበራችሁ ሁሉ በተለይ ለኮንትራክተር በማከስ ወሰንን በማስከበር ቶሎ ቶሎ ብላችሁ ሁኔታዎችን እንድታመቻችሁ ማቴሪያል አቅርቦት ሁሉ እንግዲህ ሁለት አይነት ሰዎች እንደሆኑ እንዳንተዛዘን ጥንቃቄ ይፈልጋል። እኛ የጠየቃችሁትን ጥያቄ አምጥተናል። ይህን ኃላፊነት ወስዳችሁ እናንተ ደግሞ ህዝቡ አመራሩ እንድታስፈጽሙ ለምርቃቱ እንድንበቃ በዚህ አጋጣሚ ማሳሰብ ፈልጋለሁ። ስራው በጥራት እንዲገነባ በታዛዥነት ጊዜ እንዲገነባ ተቋራጮ ሰንሻይን ኮንስትራክሽን ጥሩ ከሚባሉ የአጋዘጠኝ ተቋራጮች መካከል አንዱ ነው። በአካባቢው ስራዎች ይሰራል። ለደብረ ብርሃን ተብሮ ስራ የሚለውም ስራ እየሰራ ነው ያለው። ስለዚህ መሳሪያዎችን ለማጓጓዝም ጥሩ እድል ስላለው ከብዙ አካባቢ አምጥቶ የሚሰራበትን ካምፕ እስኪሰራ ድረስ ብዙ መጉላላት ብዙ ጊዜ የሚመጣጠልበትን እዚህ ላይ የተሻለ አማራጭ ስላገኘን በአጭር ጊዜ ውስጥ ገብቶ ጀምሮ በጥሩ መንገድ ይፈጽማል ብለን እርግጠኛ ነን። እኛም እንከታተላለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለሁ።